ሰላም ጓደኞቼ፣ በዛሬው አስገራሚና አዝናኝ ቪዲዮአችን ስለማዛጋት ነው የምናወራው። ማዛጋት ለምን እንደምናዛጋ ግን አስባችሁ ታውቃላችሁ? በዛሬው አስገራሚና አዝናኝ ቪዲዮአችን የምናዛጋበት ምክንያት ምን እንደሆነና ማዛጋት ምን ማለት እንደሆነ እናያለን። ሌትስ ጎ። ማዛጋት አፋችንን ሰፋ አድርገን ስንተነፍስ ማለት ነው። መሞከር ትችላላችሁ። ሳይንቲስቶች አንጎላችንን ለማቀዝቀዝ ወይንም ደግሞ ተጨማሪ ኦክሲጅንን ለማግኘት እናዛጋለን ብለው ያስባሉ። ማዛጋት የሚገባ ነገር ነው። የሚገባ ስላችሁ ደግሞ የሚተላለፍ ማለቴ ነው። ታውቃላችሁ አይደለ? ሰው ሲያዛጋ ካያችሁ እናንተም ልታዛጉ ትችላላችሁ። አዛጋችሁ እንዴ? በጣም ህፃናት የሆኑ ልጆችም ያዛጋሉ። ልጆች ከመወለዳቸው በፊት ራሱ ውስጥ ሆነው ያዛጋሉ። አይገርም? ሲደክመን ሲደብረን፣ ኧረ እንደውም ደስ ሲለን ሁሉ ሊያዛጋን ይችላል። ሲገርም! ደግሞ እንስሳትም ያዛጋሉ። አንበሶች፣ ውሾች፣ ድመቶች፣ አሳም ደግሞ ያዛጋል። እናንተ ግን ሲያዛጋ ደስ የሚላችሁ እንስሳ አለ? ማን ነው? እስቲ ንገሩኝ። ሳይንቲስቶች እንዳሉት ማዛጋት ቀዝቀዝ እንድንልና የተለመደ ነገር ነው። ለአንጎላችንም ለሰውነታችንም የሚጠቅም ነገር ነው ማለት ነው። በቀጣይ ደግሞ ስለምን ማወቅ ትፈልጋላችሁ? ቀጣዩ አስገራሚና አዝናኙ ቪዲዮ እንዳያመልጣችሁ ከፈለጋችሁ ሰብስክራይብ ማድረግ አትርሱ። በቀጣይ አስገራሚና አስደናቂ ቪዲዮ እስከምንገናኝ ቻው ቻው። ቪዲዮን ከወደዳችሁት ደግሞ ላይክ ማድረግ ትችላላችሁ።